የንባብ ቦታዎች መስፋፋት ለትውልድ መልካም ስብዕና ግንባታ ያለው ጠቀሜታ የጎላ ነው። የደብረ ብርሃን ከተማ ባህልና ቱሪዝም ጽሕፈት ቤትም ይህ እውን እንዲሆን ነባር ቤተ መጻሕፍትን አገልግሎት ማሻሻልና የሕፃናት ቤተ መጻሕፍት ግንባታን ጨምሮ በሁሉም ክፍለ ከተሞች ተቋማቱን ለማስፋፋት እየሰራሁ ነው ብለዋል። ስንታየው ኃይሉ ተጨማሪ አላት። በደብረ ብርሃን ከተማ የሚገኘው አለማዊ ህዝብ ቤተ መጻሕፍት የንባብ አገልግሎትን ጨምሮ የተለያዩ አገልግሎቶችን ይሰጣል። የኮምፒውተር እንዲሁም የትውስት አገልግሎቶችን የሚሰጥ ነው። በከተማው ባህልና ቱሪዝም ስር የሚተዳደረው ይህ ቤተ መጻሕፍት ረጅም ጊዜ ያስቆጠረ ከመሆኑ ጋር ተያይዞ በሌሎች ቦታዎች የማይገኙ መጻሕፍት ያሉበት እንደሆነ በቤተ መጻሕፍቱ ያገኘነው ተጠቃሚ ነግሮናል። ያው እጠቀማለሁ አልፎ አልፎ። በፊት ተማሪ በነበርኩ ጊዜ የዩኒቨርሲቲ ተማሪ በአብዛኛው እዚህ አካባቢ ያልሆኑ ልጆች አያውቁትም። ይህ በጣም ጥንታዊና በጣም የድሮ መጽሐፎች ስለሚገኙበት በጣም እዚህ ነበር የማነበው። ከዛ ይልቅ እዚህ ይመቸኛል፣ እዚህ ማንበብ ይመቸኛል። ብዙ የማላገኛቸው መረጃዎች እዚህ ስለማገኝ በጣም አዘወትር ነበረ። የደብረ ብርሃን ከተማ የህዝብ ቤተ መጻሕፍት አስነባቢ ጌታቸው አባተ አሁን ላይ በተለይ ወጣቱ የሚፈልጋቸው መጻሕፍቶች እንደሚጎሉትም ነግሮናል። የቆዩ መጻሕፎች ናቸው ያሉት እዚሁ። እንደገና ደግሞ አሁን አንባቢያን የሚፈልጉት ደግሞ በየወቅቱ አዳዲስ መጻሕፎች ይመጣሉ፣ ይገባሉ። እነሱን ነው የሚፈልጉት። እዚሁ ያሉት ደግሞ የቆዩ መጻሕፎቹ ስለሆነ አንባቢያን የሚቀንስበት ምክንያት አይነት ያ ይመስለኛል ና የሚጠይቁት ሃይስኩል ወይንም ደግሞ በዚህ ፕሪፓራቶሪ ላይ ያሉትና ታች ክላስ ደግሞ ከህፃናት ጀምሮ ያሉት መጽሐፎች በአዲሱ ካሪኩለም አይነት አይደለም ያሉት መጽሐፎችና አሁን ደግሞ ካሪኩለሙም ስለተቀየረ አዳዲስ መጽሐፎችን ነው የሚጠይቁን። እነሱ መጽሐፎች ደግሞ እዚሁ አልገቡም። በከተማው ያለው የህዝብ ቤተ መጽሐፍት በቅርስነት ሊመዘገብ የሚችሉ በርካታ መጽሐፍት ያሉት ሲሆን አሁን ላይ ያሉና በአንባቢያን ዘንድ የሚፈልጉ መጽሐፍቶች እጥረት እንዳለበት የደብረ ብርሃን ከተማ ባህልና ቱሪዝም የባህል እሴቶችና ኢንዱስትሪ ቡድን መሪ አይናለም አሰፋ አስረድተውናል። ይሄ ቤተ መጽሐፍት በጣም በርካታ መጽሐፍቶች አሉት፣ የቀድሞ መጽሐፎች። አሁንም ላይ ደግሞ አዳዲስ ነገሮች እየመጡ ባሉ ቁጥር ከተለያዩ አጋር ድርጅቶች ጋር በመነጋገር መጽሐፍቶችን እናስገባለን ማለት ነው። ለምሳሌ ከኢትዮጵያ እውቀትና ቴክኖሎጂ ሽግግር ከሚባል ድርጅት ጋር በመነጋገር ወደ 5000 ያህል መጽሐፎች ገቢ ሆነዋል። ነገር ግን የሚገቡት መጽሐፎች ሁሉ በስጦታ የሚመጡ መጽሐፎች ሁሉም የሚፈለጉ ናቸው፣ በዛ መጠን የሚፈልጉ ናቸው ለማለት ያስቸግራል። የምንፈልጋቸውን ሁሉ ላናገኝ እንችላለን። በግብአት ደረጃ ግን በጣም በርካታ መጽሐፍቶችን በየጊዜው መጽሐፎችን የማሰባሰብ ስራ እንሰራለን። በቀጣይም አገልግሎቱን ለማዘመንና ተፈላጊ መጽሐፍትን ለማሰባሰብ ባለሙያዎችንና የቤተ መጽሐፍት ተጠቃሚዎችን በአገልግሎቱም ለማርካት ከአጋር አካላት በሚገኝ ድጋፍ የተለያዩ መጽሐፍትና ኮምፒውተሮችን ማግኘት መቻሉንም ወይዘሮ አይናለም ገልጸውልናል። ዘመኑን የዋጁ መጽሐፍቶችም እንደዚህ ገንዘብ ተገኝቶ ቀጥታ የሚፈለገው መጽሐፍ የተገዛበት አግባብ የለም። ነገር ግን የምንፈልጋቸው መጽሐፎች ብለን ዝርዝር የጻፍናቸው ለምሳሌ ከደብረ ብርሃን ዩኒቨርሲቲ ጋር በመነጋገር አሁን 2015 ክረምት መጨረሻው አካባቢ ማለት ነው ወደ 328 መጽሐፎችን አግኝተናል። በጣም ጠቃሚ መጽሐፎች ማለት ነው። በዛ መንገድ ቀጥታ ግዢ የመፈጸም ነገር ባይኖርም ያው ከበጀት ጋር በተያያዙ በጣም ከፍተኛ ችግር አለ። ቀጥታ ስፖንሰሮችን ነው የምንጠይቀው። ኮምፒውተሮች እንደዚሁ ከአጋር ድርጅቶች ጋር በመነጋገር እዚህ የምታያቸው ኮምፒውተሮች በድጋፍ ያገኘናቸው ናቸው። የሚፈለጉ መጽሐፍቶችን በሶፍት ኮፒ የመጫን አንባቢያን መጥተው ደንበኞቻችን በሶፍት ኮፒ እንዲያነቡ የማድረግ ስራዎች፣ በዛ መንገድ እንዲያገኙት የማድረግ ነገር ከዚህ ጋር ተያይዞ በዛ መንገድ እንሰራለን። ቤተ መጽሐፍት እንዲሰፋ በዲጂታል መንገድ ለማገልገልና በተለይ ለወጣቱ የስብዕና መገንቢያ ማዕከላት እንዲስፋፉ የተለያዩ ስራዎች እየተሰሩ መሆናቸውም ተነስቷል። የህጻናት ቤተ መጽሐፍ ያው ካሁን በፊት የነበረ አሁን ግን በተለያየ ምክንያት የተነሳ ስለሆነ እዚሁ ከጀርባ ቀጥለን ነው እየሰራን ያለ ነው። ወጣ አድርገን በሌላ በአንድ ክፍለ ከተማ እንዲሰራልን ለማድረግ ለየክፍለ ከተማዎች ደብዳቤ ጽፈናል። ቦታ ለሚሰጥ አካል 3 ሚሊዮን ብርም በጀት አስይዘናል። 5ቱም ክፍለ ከተሞች ላይ ቤተ መጽሐፍ እንዲኖር ይፈለጋል። እኛ እንደ እቅድ ይዘነዋል። በአንድ የሚደረግ ነገር ስላልሆነ ግን በየክፍለ ከተማው የንባብ ኮርነር እንዲኖር የማድረግ የማህበራዊ ዘርፍ ባለሙያዎች የቤተ መጽሐፍትን ስራ ደርበው እንዲሰሩ የማድረግ እቅዶችን ወደ ታች የማውረድ ነገር የተጀመሩበት አግባብ አለ። በቤተ መጽሐፍቱ ያሉ በርካታ መጽሐፍቶችን በአግባቡ ለመያዝም ደረጃቸውን የጠበቁ መደርደሪያዎች እንዲኖሩ የማድረግ ስራዎች እየተሰሩ መሆናቸውም ተገልጿል።